እንግዲህ ከአሁንም ከባልደረባይ ከኔ ባልደረባካ አንድ ቀለም ጠይቅ አርገው ነበር ሰፊ ቀለም ጠይቅ ነው ከዛው ስታ አንድ ነገር ብቻ መዝና አነሳለሁ ከዛ በኋላ ወደ ሌላ ጥያቄዎች ይስለማርፍ ስለ ለውጡ ተጠይቀው ሲመልሱ ያሉት የለውጡን አስተው ዲሞክራሲ ገና አልመጣም ብለው ነበር ምንድነው ዲሞክራሲ ይርሶ እንዴ ነው የሚፈቱት ዲሞክራሲ ዲሞክራሲ ትናለው እኮ ነው የሚባለው አሁን አገሬው የዲሞክራሲ ትንብሎታል ነው የሚባለው ምን ማለት እንደሆነ አላቀም እሱን ትን ማለቱ በስቶበት ነው አረ ለማዋጥ ፈልገው ትናለው ኦኬ ዲሞክራሲ ማለት የህዝብ መንግስት ማለት ነው ዲሞ ህዝብ ማለት ነው ክራሲ አስተዳደር ነው የህዝብ አስተዳደር ማለት ነው በኢትዮጵያ ውስጥ ዲሞክራሲ ማለት ህዝብ የህዝብ አስተዳደር ሰፍኗል ብሎ የሚናገር ሰው ህልመኛ ነው ህልም ውስጥ ነው ያለነው እዛ ከሆነ አሁን ተስፋ ነው ያለን ከአምባገነን ስርዓት ወደ ዲሞክራሲ ለመሸጋገር ተስፋ ነበረን እሱ ትንድ ብሎታል ወይም ዲሞክራሲ በስቶበታል የሚል እዚህ ሀገር ውስጥ ያለ ሰው አይደለም እዚህ ዓለም ውስጥ ያለ ሰው አይደለም ወደ ዲሞክራሲ አልደረስንም ማንንም አይለው የህዝብ ድምጽ አልተሰማም እስካሁን ድረስ ሲደረጉ የነበሩት ምርጫዎች የህዝብ ድምጽ የተሰማበት አይደለም ስለዚህ ትናለ ምን ለማለት ፈልገው ነው ባኮ በጥሩ አማርኛ ስቴተንትም ይሄ አማርኛ ነው ተናገረ አዎ አማርኛ ነው ግን በደንብ ሰፊ አድርገው ተንተን ያርጉት ምን ለማለት ፈልገው ነው ተመልካቾችም ግራንድ ይገባሉ ኦኬ መጀመሪያ ስለ አካሄዱን እናያገር ዲሞክራሲ የለም ነው በመጀመሪያ የተነሳንበት አዎ የህዝብ ድምጽ አልተሰጠም የህዝብ ድምጽ ተሰምቶበት አይታወቅም ስለምንድን ነው የምናገረው ኢትዮጵያ ውስጥ የህዝብ ድምጽ ተሰጥቷል የህዝብ ድምጽ ማለት በምንድን ነው በምርጫ ነው ሁለት አይነት አለ አንደኛ መሳተፍ ነው ሊሆን ባሉ ነገሮች ላይ የህዝብ መሳተፍ አለ ይሄን ደግሞ ኢትዮጵያ ህገ መንግስትም ይደግፈዋል ግን አልተደረገም እስካሁን ድረስ ፖሊሲን ራሱ በማውጣት ብቻ ሳይሆን ፖሊሲው ምን መሆን እንዳለበት ህዝብ መሳተፍ አለበት ህዝብ በአካባቢው የተወያየ አይደለም ህዝብ በከተማው ስለለውጡና ስለለውጡ ግስጋሴ ሐሳቡን እየሰጠ አይደለም መጨረሻ ላይ ደግሞ ነፃ የሆነ ገለልተኛ የሆነ ያው ከአሜሪካ ስለመጡ እንግዲህ ድንገት እንግዳው ነው ነው ብዬ ነው ለሀገሩ ማስበው ማለት ለሀገሩ እንግዳው ነው ነው ብዬ ነው እኔ ማስበው ጠቅላይ ሚኒስትሩ እኮ ያልሄዱበት እና ያልወያዩበት ቦታ የለም ከትግራይ ጀምሮ ከዛ ውጪ ህዝቡ በሰላማዊ ሰልፍ ስም እየወጣ የፈለገው ነው እኮ እያደረገ ነው ህዝቡ ከዚህ በላይ ምን ይሆናል ሀሳቡን እየሰጠ ነው በምን ጉዳይ ላይ ህዝቡ ድምጽ ህዝቡ ሐሳቡን ሰጥቷል ማለት አንድ ነገር ነው እየተወያየበት ነው ማለት ግን የህዝብ ሐሳብ ተቀብሎ ስራ ላይ ማዋል አለበት የኢትዮጵያ ህዝብ ይሄ ባለፈው ጊዜ አመጹ ጊዜ አመጽን ያካሄደው ይሄ ስላልተደረገ ነው አሁን ዋናው ነገር እንዴ ነው መሆን ያለበት ህዝብ ሄዶ ተነጋገረ ማለት ማን ነው እዛ ይገባው እዛ የተነጋገረው ማን ነው ከዛ ሐሳቡ ተወስደ በፖሊሲ ላይ ተንጸባረቀ ወይ የተደረገው ነገር ለህዝቡ ድምጹን የተሰጠበት እየጮህ ያለበት ስራ ላይ ዋለ ወይ ቆያ ያውሳስቡ ፕሮፌሰር ወደዚህ ነው ወደዛ አይጠላልፉ እንጂ እንዴ እንግዲህ መጀመሪያ ያነሱ ያሉት እኮ ህዝቡ መቼ ተወያየ ይላሉ ህዝቡ እየተወያየ ነው ተቋማቶች ፈርሰዋል ወይም ተቋማቶች አልተገነቡም አንድ ነገር ነው ህዝቡ ግን እየተወያየ ነው የህዝብ ድምጽ ተሰማ ማለት አሁን የህዝብ ድምጽ ተሰማ ማለት ህዝብ የሚናገረው ነገር ተሰምቶ ስራ ላይ ዋለ ማለት ነው ያ ነው የህዝብ ድምጽ ተሰምቷል የሚባልበት ስንት ቀን ነው ፓርላማ ራሱ የህዝቡን የሚወክላቸውን ሰዎች አሁን ስለ ጠቅላይ ሚኒስትር ተናገርሽ ጠቅላይ ሚኒስትሩ ምናልባት በኢትዮጵያ ውስጥ የተለያየ ቦታ ሄደው ሊሆን ይችላል ነገር ግን የፓርላማ ውስጥ ተወካዮች እያንዳንዱ ተወካይ የገዛ ራሱ ህዝብ ጋር እየሄደ የህዝቡን ድምጽ እየሰማበት ያለበት ስሞታዊ የሰማበት ቦታ አለ ይሄ እኮ ሽግግር ነው ፕሮፌሰር ይሄ ሽግግር አይደል እንዴ ገና ታላቅ ምርጫ ይተበቃል ከምርጫው በኋላ የሚሰሩ የቤት ስራዎችን አሁን ላይ አምጥቶ እንደው ምንም ነገር እንዳልተሰራ ማድረግማ ሌላ የፖለቲካ ትርፍ ነው ይሄ እኮ ሽግግር ነው ከዚህ በላይ ምን ይተበቅ ነበር እስቲን ቀሩ አንደኛ የህዝብ ድምጽ የሚሰማው የምርጫ ካርድ ተጠቅመው የራሱን ተወካዮች ሲመርጥ ነው አሁን ግን ለጊዜ ስብሰባ በሽግግር ውስጥ ስላለን ቀድሞ የነበረው የኢህአዴግ መንግስት የጨቋኙ መንግስት ያምባገነኑ መንግስት እዛን ጊዜ ተመረጡ የተባሉ ሰዎች ናቸው ፓርላማ ውስጥ ያሉት ነገር ግን በህዝብ ግፊት የህዝብን ድምጽ እንዲሰሙ ተደርጓል
ስለ ጠቅላይ ሚኒስትር አይደለም እናወራ አሁን እሳቸው አጋሮ ላይ ሄደው አንድ ተወካይ ሊያነጋግሩም ይችላሉ የህዝብ ተወካዮች ግን በህዝባቸው ዘንድ እየሄዱ ህዝቡን እያወያዩ የህዝቡን ስሞታ ሰምተው ወደ ፓርላማው አምጥተው ስራ ላይ እንዲውል አያደርጉትም የህዝብ ድምጽ አይሰማም እዛ ላይ መስማት ያለበት በዛ መልክ ነው ህዝቦች ይጮሃሉ ሌላው ቴሌቪዥኖችን ታይ እንደሆነ አላቀም እዛ ላይ ይሄ ነገር አልተሰማም ብለው በኦሮሚያ ጨፌ ላይም ብዙዎች ይናገራሉ ስለዚህ ጉዳይ ነገር ግን ህዝቡን ስለ ሽግግሩ ጉዳይ እያወያዩት አይደለም ሽግግሩ በመስህ የሚመራ አይደለም ሽግግሩ በህዝብ የሚመራ ነው መሆን ያለበት በዛ ደረጃ በሚያስፈልገው ደረጃ ውይይት እየተደረገ አይደለም ብሔራዊ ውይይትም እየተደረገ አይደለም ጉዳዩ እኮ አንድ መንግስት ባለስልጣን ሄዶ ከህዝብ ጋራ በቴሌቪዥን ካሜራ ፊት ለፊት ቆሞ ተናግሯል አይደለም ጉዳዩ ህዝብ ራሱ ተናግሮ የተናገረው ነገር ደግሞ ውሳኔ ደረጃ ላይ ሲቀርብ የህዝብ ድምጽ ተሰምቷል እኔ ግን እየጠየቅኩ ያለሁት ሽግግሩ ከዚህ በላይ መሄድ ይገባዋል ወይ ሽግግሩ አልሄደም ሽግግሩ እየሄደም አይደለም ምንድነው ከሽግግሩ ተጠበቀው ይሄን ይተንትሩሽ መጀመሪያ ጥያቄ ጠየቅሽው አለ እሺ ሽግግሩ ዲሞክራሲያዊ በሆነ አሰራር ወደ ዲሞክራሲ ስርዓት መሻገር ነው ይሄ የሽግግር ጊዜ ስራ አይደለም ነው የምትይው አንቺ ህዝብን ሰምቶ የህዝብን ጉድ ሐሳብ ተቀብሎ ስራ ላይ ማዋል ሽግግር ጊዜ ወደ ከሽግግር ጊዜ በኋላ ነው የምትይው እኔ የምለው እሱ ራሱ ነው ሽግግር ነው እኔ የምለሽ ህዝብን የተወካዮቹ ስራቸው የህዝብ ተወካዮች ናቸው አንዱ በፓርላማ ውስጥ ያለው ህዝብን ወክሎ ነው ያለው ያ ሰው ወደ ኋላ ሄዶ ቀድሞ የነበረው የፓርቲ ተሿሚ ሳይሆን የህዝብ ተወካይ መሆኑ እሱ ነው ለውጥ እሱ ነው ሽግግር ከዲሞክራሲ ከሆነን በኋላ አይደለም ዲሞክራሲ አሰራሮችን እንለማመደው ካሁን ጀምሮ ነው እነሱ እየተደረጉ አይደሉም ሽግግር ላይ ነው ያለነው እሱ ሌላ ጉዳይ ነው አሁን ሽግግር ላይ አይደለም ያለነው ሌላ ጉዳይ እንዴት ተጠናው ነው ጉዳይ ነው አሁን ሽግግር ላይ አይደለም አንዳንድ ለውጦች ተደርገዋል አሁን ግን ሽግግሩ ችግር እንደገጠመው ነው አንቺ እንዳው ከሚዲያ እንደመሰማው እንዳልሽው ሁሉ በጋዜጣዎችም በሬዲዮችም የምትሰሚው ሽግግሩ እየቀጠለ እንደሌለ ነው ይህ ሽግግር ከመጀመሪያውኑ ስትራቴጂክ ስህተቶች ተደርገውበታል የታክቲክ ስህተቶችም ተደርገውበታል በዛ ምክንያት በተለያየ ቦታዎች ግጭትም የተፈጠረበት ሁኔታ አለ ጨረስኩ ከሽግግሩ ከዚህ በላይ ይጠበቅ ነበር ወይ ነው እሺ ወደ ሌላ ጥያቄ እሱን እንሂድበት ከፈለግን ወደ ሌላ ጥያቄ እንሂድና ያው አንመለስም አልፈልግም በሚለው የትኛው ጥያቄሽ የሽግግሩ እኮስ ከዚህ በላይ ይጠበቅ ነበር ወይ የሚለው አዎ ከዚህ በላይ ይጠበቅ ነበር በጣም እሺ እንግዲህ እሱን ከፈለግሽን እናያገር እሺ ስለ ሽግግሩ አዎ ምን እንደሚጠበቅበት ሽግግሩ ይንገሩ አንደኛ የምርጫ ህጉ ቀደም ብሎ ወጥቶ የምርጫ ቦርድ ህጉ ቀደም ብሎ ወጥቶ ከዛ በኋላ ነው የፓርቲ ምዝገባ ምናምን ሁሉ መደረግ የነበረበት እስካሁን ድረስ አልወጣም የጸጥታ ክፍሉ ከፍተኛ በተለይ የፍርድ ቤቱ ሪፎርም በከፍተኛ ፍጥነት እየተሰራ ምክንያቱም የሚያስፈልግበት ምክንያት ምንድነው ምርጫ ከተደረገ በኋላ የምርጫ ዲስፒዩት ቢኖር የሚፈታው ፍርድ ቤት ነው ፍርድ ቤት አሁን የህዝብ ተአማንነት የለውም የህዝብ ተአማንነት እንዲኖረው ይሄ ስራ ቀደም ብሎ ተሰርቶ አንድ አመት ነው የቀረን በዚህ ጉዳይ ላይ እስካሁን ድረስ የምርጫው ህግ ተሻሽሎ አልወጣም እስካሁን ድረስ የምርጫ ቦርድ ህግ ተሻሽሎ አልወጣም እስካሁን ድረስ አፋኝ የሚባሉ ህጎች አልተቀለበሱም ይሄ አንድ የመጀመሪያው ስራ ነው ሁለተኛው ሪፎርም የሚባለው ነገር እዚህ ሪፎርም አድርጌያለሁ እዛ ሪፎርም አድርጌያለሁ ሳይሆን በተቀናጀ መልኩ አፋኝ ያሉት ምንድነው ፕሮፌሰር ለምሳሌ የጸረ ሽብር የበጎ አድራጎት የፕሬስ እነዚህ አፋኝ የሚባሉ ህጎች ነው የነበሩት እስካሁን ድረስ አልተቀለበሱም መሬት ላይ አሉ እነሱ በህግ ላይ አሉ በህግ ላይ ይኖሩ መሬት ላይ አሉ በህግ ላይ አሉ በህግ ውስጥ ነው ያሉት በህግ ላይ አሉ በጸረ ሽብር ደግሞ አሁንም የሚከሰሱ አሉ አሁንም ድረስ በጸረ ሽብር ህጉ ተከሰው ፍርድ ቤት ጊዜያቸውን እየጠበቁ ያሉ ሰዎች አሉ አሁንም መሬት ላይ አሉ ማለት ህግ ከህግ ላይ እስካሉ ድረስ ያገሩ ህግ ናቸው ከህግ እስካልተሻሩ ድረስ ያገሩ ህግ ናቸው እነሱ እንዲሻሩ ታዲያ አሁን ጥያቄ ጥያቄሽን ሽግግር ነው እንዴት አርገው አይ እቺን ነገር እንዴ ከጀምሮ ተድምተው ይርቀቋት
እንዴት የጸረሽብር ህጉ ሊሻሻል ይችላል? በፊት ላይ ጸረሽብር ተብሎ ማንንም ሰው የሚታሰርበት ሁኔታ ተሻሽሏል። መሬት ላይ የለም። ሰዎች በሐሳባቸው ምክንያት አይታሰሩም። አሁን ላይ ይሄን ለምን አታስባለህ? ይሄን ለምን ታረጋለህ? ግን እንዳገር ይታሰራሉ። እንዴት ይታሰራ? ማታሰረ? አሁን እንኳን የኦነግ አመለካከት አለ የተባለ የሚታሰር አለ በመራባው የኢትዮጵያ ክፍለ ሀገር። ማን ነው ስቲንገሩኛ? ዝርዝሩን ሌላ ቀን አመጣለሻለሁ። ዝርዝር ከሌላ ያለ ማስረጃ ተደምሞ ነው ሚዲያ ማስረጃ ይዘና አላልሽኝም ስለዚህ ጉዳይ። እርሶ ለጥቆ አሁን ይሰራ? ኖ ይሻል። ሉክ ማስረጃ ላይ ፈለክሽው? ዝም ዝርዝር አይደል ፈለክሽው? እሱን ከፈለክሽ እኔ ዝርዝሩን አቀርብልሻለሁ። ይዤ እንደመጣ ግን አልነገርሽኝ። በሐሳባቸው ምክንያት የታሰሩ አሉ። ማስረጃ ካላቀረቡ ምንም እንደ ዝም ብሎ ለመክሰስ ብቻ እንደሆነ እኔ ተከስሼ አይደለም የመጣሁት። ይቅርታ፣ እኔ ተከስሼ አይደለም የመጣሁት። ማስረጃ ማምጣት ነበር አንድ ጊዜ። እኔ ተከስሼ አይደለም። ፕሮፌሰር ቆያልዴ፣ ሰዎች በፊት ላይ ይሄን ያስቡ ነበር፣ ይሄን ለምን ጻፉ ተብለው ይታሰሩ ነበር አይደለ? ውሸት ነው እንዴ? ሰዎች ለምን ይሄን ጻፉ? ለምን በጋዜጣ ላይ ይሄን ተናገሩ? ለምን በፌስቡክ ገጻቸው ይሄን ተናገሩ ብለው ይታሰሩ ነበር። አሁን አይታሰሩ። እንደ ህግ ግን ለምን እየታሰሩት? እዚህ አዲስ አበባ የኦነግ መሪዎች የሚባሉት ማን ናቸው? እነሱ የማዕከላዊ ኮሚቴ መሪዎቹ እነ ጀበይሳ እነ ቡሊ ለምን እየታሰሩት? ታስረው በጊዜ እሱን መብነቃል ነው እንግዲህ መንግስት የራሱ ቆይ አይደለም። ሰው በሐሳባቸው አይታሰሩም ነው። በሽብር ግን አሁን ልመጣለት ነው። ለምሳሌ መንግስት በሰኔ 16 እንውሰድ ለምሳሌ ሰኔ 16 በህዝባዊ ስብሰባ ላይ ወይም ደግሞ ለጠቅላይ ሚኒስትሩ ድጋፍ በተደረገበት ጊዜ ቦምብ ፈንድቶ ነበረ። በዛ ፈንድቷል ተብሎ የተጠረጠሩ ሰዎች ይታሰራሉ። ከሀገር ሽብርም ስለሆነ ቦምብ ይዞ መገኘትና አጥፊ መሳሪያዎችን ይዞ መንቀሳቀስ ምንም ህጉም እንኳን ባይኖር እኔና እርሶም ቢሆን ወስደን ለፖሊስ የምንሰጥበት ሁኔታ አገር የሚያፈርስ ነገር ካለ። ከዛ ውጭ ግን መሬት ላይ ሰዎች ልክ እንደ ድሮ በሀሳባቸው፣ በጽሁፋቸው፣ በንግግራቸው እየታሰሩ አይደለም። እኔ እና እርሶም እኮ እየታሰርን አይደለም። ድሮ ቢሆን እዚቹ መሀል አዲስ አበባ ላይ ቁጭ ብለን በዚህ ልክ መንግስትን እንተች ነበረው የሚለው ነው። ይቀጥሉ እርሱ እየዘረዘሩ ስለ ሽግግር ከሆነ የምንናገረለን አሁንም ያቆሙት መሀከል ዞር እያልሽ ወደ ሌላ ቦታ እየገባሽ ያው ምን ላርግ ሚዲያ ነው እንግዲህ አንድ ከተጣመመ በጣም ከባድ ነው ብዬ ነው እዛችሁ ማስጠንቀቂያ ያስተካከልኩት ነው። የአፋኝ ህጎቹ አሁንም በመጽሐፉ ላይ አሉ እስካሉ ድረስ። አሁን አንቺ እስከ ማስረጃ የሰውን ዝምዝር አለ ዝርዝርም ሰጠሁሽ። የሀገሩ ህግ እስካልተሻረ ድረስ የሀገሩ ህግ ነው። መንግስት በፈለገበት ጊዜ ሊጠቀምበት ይችላል ማለት ነው። አሁን ምድር ላይ አለ የሚባለው ሌላ ጉዳይ ነው። እሱ እንዴት ይሻላል? ታላቁ አሜሪካም እኮ በሽብር ጉዳይ በጣም አሻሽለዋል። በጣም ቆራጥ አቋም እኮ ነው ያላት አይደል? እንደም በሽግግር ጉዳይ ላይ መጀመሪያ ላይ ህግ ወጣ አለ፣ ፔትሪዮት ህግ የሚባል አለ። ታላቁ አሜሪካም ህጎቹን በጣም አሻሽላለች። መልካም እንግዲህ ወደ ኋላ ልመልሶት ነው። ከጥቂት አመታት በፊት ያው ሲያታግሉ የኦርሞን ትግል ከሶስት አመት ወዲህ የነበረውን በተለይ በማስተር ፕላኑ ላይ ተነስቶ የነበሩ ትግሎችን አታግለዋል። ጋር ተሳሳትኩ አይደለ? ሀሳቤን ሰጥቻለሁ። ነበሩበት ያው ሀሳብ ትግል እኮ በሀሳብ ነው። ሌላማ ከነበሩበት አንጻር አገር አንጻር ምን ሊያደርጉ ይችላል? እኔ ስራዬን እንዲያውም እንደ ሌሎቹ አክቲቪስት ነው የሚሉት አይደለም። እኔ ስራዬን እንደማየው እንደ ፐብሊክ ኢንተሌክቹዋል ነው። የሆነ ያለውን ነገር ምንድን ነው የሆነ ያለው ብሎ ትርጉም የመስጠት ሊሆን ያለውን ነገር ደግሞ እንዲህ ሊሆን አለና መጠንቀቅ አለብን ብሎ ማስጠንቀቂያ የመስጠት ያንን ስራ ነው። እኔ ስራዬ እንደማየው እንደ ፐብሊክ ኢንተሌክቹዋል ነው። ትግሉ የኦሮሞ ትግል አልቋል ወይስ ገና ትታገላላችሁ? ትግል ያልቃል እንዴ? አንዳንድ ጊዜ ይቆማል። ከአንድ ምዕራፍ ወደ ሌላ ይሻገራል እንጂ ትግል አያልቅም። ሁልጊዜም ተግዳሮቶች አሉ በምድር ላይ። ትግሉን ለምሳሌ ላንሳና ድሮ በምትፈቱበት መንገድ ልትፈቱ ታስባላችሁ? እኔ ትግሉ መሪ አይደለሁም፣ ሀሳብ ሰጪ ነኝ፣ ፐብሊክ ኢንተሌክቹዋል ነኝ ብዬሻለሁ። በዛ ደረጃ ላይ የምትጠይቅኝ ጥያቄ ካለ መልሳለሁ። ይህን አይመልሱም?
አሁን ኦፕሬሽናል ነገር ነው የምትጠይቀኝ አንቺ? እኮ እንዴት ያውጣል አቃለን ያለው ነው የኦሮሞ ትግድር ስለነበሩበት ሲያታግሉ ስለነበር ሶ ባያምኑ ሐሳብ ይሰጡ ስለነበረ አንቺ ሐሳብ ሰጥ ነበር ሐሳብ ይሰጡ ስለነበረ አሁን ይታገራሉ ያታግራሉ በሐሳብ ወይስ የኦሮሞ ህዝብ ሲታገልበት የነበረውን መፍትሄ አግኝቷል ይላሉ? የኦሮሞ ህዝብ ትግል ሶስት መሰረታዊ ጥያቄዎች አሉ። እነዛት መሰረታዊ ጥያቄዎች አልተማሉም አሁንም። እነሱስ ከመማሉበት ድረስ የኦሮሞ ህዝብ ይታገላል። የኦሮሞ ህዝብ ጥያቄዎች ደግሞ መሰረታዊ ጥያቄዎች ወዴሎችም ኢትዮጵያ ህዝብ ጥያቄዎች ናቸው። በጣም ተመሳሳይ ናቸው። እነዛም ይመለሳሉ። በአንድ ቀን አያልቁም። በአንድ ትዕዛዝ አያልቁም። በአንድ ህግ አያልቁም። በጊዜ ውስጥ ግን እየተመለሱ ይመጣሉ። ስለዚህ ነው ትግሉ አያልቅም። እንግዲህ ይሄን ትግል ስትመሩ እናንተ ሐሳብ የሚሰጡት ነው ማለት ነው? ያው ነው አርሶንም ጨብሬ ነው። ይሄን ትግል ስትመሩ ሐሳብ ስታዋጡ ስትራቴጂ ስትነድፉ አንድ ግብ ነበራችሁ ተብላችሁ ነው የምትታቡት። ይሄም ኢህአዴግን እጅ ጠምዝዞ ከነበረበት አውርዶ ከዛ የስልጣን ማማውን መቆናጠጥ ነበረ ህልማችሁ ይባላል። ትግሉን ስትመሩ የነበራችሁ ሰዎች በዚህም ሆነ በዛ ትግላችሁን ተነጥቃችኋል። ኢህአዴግም ራሱን አድሶ ወደፊት መጥቷል። በዚህ ቁጭት ነው ያላችሁት ተብላችሁ ነው አሁንም ስማችሁ የሚነሳው? ከፍተኛ የሆነ ቁጭት አላችሁ? ምክንያቱም ሪፎርም አድርጎ ኢህአዴግ ወደፊት ከመጣ ወዲህ በስልጣን እናንተን አላሳተፈም፣ በሀሳብም አላሳተፈም። ገለድ አድርጎ ነው ያለው እና ከፍተኛ ቁጣ ውስጥ የምትገቡት የኦሮሞን ወጣትም በአመፅ የምታነሳሱት በዚሁ ጥማታችሁ ምክንያት ነው ትባላላችሁ። ይህን ይመልሱ። ማን ነው እንደዚህ የሚለው? ተባላችሁ እንግዲህ ተባላችሁ። ማን ነው እንደዚህ ያለው? በተለያየ መንገድ ተብላችኋል። የተባላችሁ ስለዚህ ያቀረብኩልን። ስለዚህ ዝቅኤል በየቦታው እየሄደ ማናኛውን ተባራሪ ወሬ መልስ እየሰጠበት ነው የሚሄደው። ስለዚህ የስልጣን ፍላጎት ነበራችሁ አልነበራችሁ? እኔ ስራ አለኝ። ቅድም እንዳልኩሽ ሀሳብ የመስጠትና ለሰው ልጆች የተሻለ ኑሮ በኢትዮጵያ ውስጥ እንዲኖር የፐብሊክ ኢንተሌክቹዋል ስራ ሰርቻለሁ። አሁን መቀጠልበታለሁ። አንድ ህልም ነበራችሁ ነው። እሱም ህልም ኢህአዴግ ራሱን ሪፎርም አድርጎ አክሽፎባችኋል። በዛ ቁጣ ነው የኦሮሞ ህዝብ ምንም እንዳልተደረገለት እስካሁንም ድረስ እየተናገራችሁ ያላችሁት ነው። ይህ በጣም ቀጥተኛ መልስና እርሱ በተደጋጋሚ የሰቡት ነው። እኔ አልሰማሁት። ለአንቺ ግን ልመልስልሽ። እኔ አልሰማሁትም። ይሄ ያው በየቦታው የሚባል የወንደር ወሬ ሊሆን ይችላል። እኔ የማውቀውን ግን ልመልስልሽ። የእኔ ትግል ለሰው ልጅ የተሻለ ኑሮ እንዲኖር ነው። የሰው ልጅ በሙሉ በነፃነት፣ በእኩልነት፣ በፍትህና በስብዕና ክብር መኖር አለበት የሚል እምነት አለን። ነገር ግን ለሰው ልጅ ሁሉ መታገል አልችልም። በዚህ ውስጥ የኦሮሞ ህዝብም ችግር ደርሶበታል። ለኦሮሞ ህዝብ እንደደረሰው በአፋርም፣ በሶማሌም፣ በሲዳማም፣ በሌሎች ላይም ደርሷል። በእኛ አገር የፖለቲካ አሰራሩ እንደሱ ስለሆነ የብሔር ጥያቄ ስላለ ለኦሮሞ ህዝብም የጠየቅኩት ይህን ነው። ለሰው ልጅ ሁሉ የሚገባው የስብዕና ክብር ለኦሮሞ ህዝብም መሰጠት አለበት የሚል ትግል ነው የነበረው እንጂ የጠቅላይ ሚኒስትር መሆን ወይ ፕሬዚደንት መሆን የሌላ ደግሞ የሚኒስትር መሆን ፍላጎት ድሮም አልነበረኝም፣ አሁንም የለኝም። መልካም። ጠቅላይ ሚኒስትሩ የሚሏትን ኢትዮጵያን አያውቃትም ይላሉ በተደጋጋሚ። የእርሶ ኢትዮጵያ የሚያውቋት ምን አይነት ኢትዮጵያ? ኢትዮጵያ እስካሁን ድረስ የነበረች በጣም ማለት አንዱን ወገን በተለየ በጥቅም የተያያዙትን ሰዎች አምባገነን አድርጋ ሌላውን ነፃነቱን ገፋ ከሰው በታች አድርጋ የምትገዛ ኢትዮጵያ ነው የነበረችው። የሚያውቁት እርሱ በሌላ መንገድ ለመረዳት አልሞክሩም? የራሷ ቋንቋ ያላት፣ የራሷ ባህል ያላት፣ የራሷ ምግብ ያላት፣ የራሷ ቁጥር ያላት፣ የራሷ ዘመን አቆጣጠር ያላት፣ የራሷ ህንፃዎች፣ ታሪካዊ ግንቦችን የገነባች ትልቅ ሀገር የሚለውን አይታዩትም? ይህ ብቻ ነው የሚታዩት? አላት። እነሱን ምንድነው ችግሩ? እሱ ታላቅ ያስብላት። ምንድነው ታላቅ? ይህን ሁሉ ሌላው ህዝብም አለው። አንዳንድ ነገሮች በኢትዮጵያ ውስጥ የተደረጉ አሁንም የምን ህዝብ ኬት አምጥተዋለሁ፣ ሁሉም ህዝብ ኬት አምጥተዋለሁ። አፍሪካን ብናይ እንዲህ አይነት ነገር የላት፣ ሞልተዋል። የምንናገረው ስለ ስርዓት ለውጥ ነው።
እንጂ ስለ ኢትዮጵያ ታሪክ ለውጥ አይደለም፣ ስለ ኢትዮጵያ ለውጥ አይደለም። ኢትዮጵያ የታሪክ ቦታዎች አላት። ኢትዮጵያ ተፈጥሮ የለገሰቻቸው በጣም የሚያማምሩ ነገሮች አሏት። ህዝቡም የሰራቸው ታሪኮች አሉ። ስለሱ አይደለም ችግራችን። እዛ ላይ ችግር የለንም፣ እዛ ላይ አለመግባባት የለም። የምንናገረው ስለ ለውጥ ነው፣ ስለ ስርዓት ለውጥ ነው፣ ስለ ፖለቲካ ለውጥ ብቻ ነው የምንናገረው። ከሌላው ጋር መደባለቅ አያስፈልግም። ኢትዮጵያ የአክሱም፣ የላሊበላ፣ የጎንደር የስልጣኔዎች የስልጣኔ ምልክቶችም ነበሯት። አሁንም በአፍሪካ ቀንድ የምታደርገው ጠቃሚ ነገር አለ። ስለ እሱ አይደለም የምንናገረው። ለምን ከዚ ከሌላ ጋር ይያያዛል? በደቡብም ክፍሎች የኦሮሞዎችም የታሪክ ቦታዎች አሉ፣ የስልጣኔ ቦታዎች አሉ። ገዳ ስርዓት በዩኔስኮ ላይ ኢንታንጅብል ሄሪቴጅ ተብሎ ተመዝግበዋል። እነዚህ ሁሉ የኢትዮጵያ ህዝብ ሄሪቴጅ ናቸው። ስለ እሱ ምንም የሚያከራክር ጉዳይ የለም። እዛ ላይ አይደለም ክርክራችን። ስርዓቱ ሰውን የሚያስተዳድረው ስርዓት የፖለቲካ ስርዓቱ ለውጥ ላይ ነው። አልሰማሽም? የድሮ ስርዓት ናፋቂዎች የሚባል ነገር ሰምቻ ነው። እንደሱ እርሶ ታዲያ እንዴት እንደዛ አድርገው ይፈቱታል? ኢትዮጵያን ስለ ኢትዮጵያ ታላቅነት ሲነገር ከነገርኩት ነገር የተነሳና አሁን ላይ የወደቀች ሀገር ወይም በባህል ወረራ ያለባት ሀገር በትምህርትም እንደዛው ያሽቆለቆለች ሀገር በመሆኗ ብለው ለምን በቀላሉ አልወሰዱትም? ምን ከፖለቲካ ጋር አገናኙት? ከፖለቲካ ጋር ብቻ ነው የምንናገረው። የምንናገረው ስለ ኢትዮጵያ ጋር ምን ችግር ተገናኘ? ከኢትዮጵያ ነው መሪው ስለተገናኘ ፖለቲካ ጋር አሁን የተናገርሽው ነው ጠቅላይ ሚኒስትሩ ስለ ኢትዮጵያ የስርዓት ጉዳይ ሳይሆን ስለ ኢትዮጵያ የታሪክ ወይም የታሪክ ሄሪቴጅ ጉዳይ ከሆነ እርሱ እሳቸውን ጠይቀው ነው የእሳቸውን ኢትዮጵያ ያላቃትም የሚሉት? በምናቡ እሳቸውን ነው ወደ ኢትዮጵያን ታንዳቀ የድሮ ታንዳቀነቷን መልሰልን ማለት ከዚህ አንጻር ነው ሁሉም ኢትዮጵያ የሚረዳው? አንቺ ከየት አንስተሽ ነው የጠየቅሽ? እኔ ከዛ አንጻር ነው ለመረዳት የሞከርኩት። ወይም አብዛኛው ማጆሪቲው የሚረዳው ኢትዮጵያን መቼስ ድሮ ሲያስብ በድሮ ጊዜ እንደነበረው አሁን ላይ መንግስት ተመቶ ያስገብራል ወይ በድሮ ላይ እንደነበረው ለንጉሱ ይደረገ የነበረው ነገር ይደረጋል ወይ? ህዝቡስ እሺ ይላል ወይ ነው? እንደዚህ አይነት ስርዓት እኮ ሊመለስ አይችልም። አሁን ችግር ያለን በመሐከላ በኢትዮጵያ ውስጥ ክርክር ካለ በስርዓት ደረጃ አንዳንዶች ህገ መንግስታዊ ለውጥ ለማድረግ የሚፈልጉ አሉ። በኢትዮጵያ ውስጥ አሃዳዊውን ስርዓት ለመመለስ የሚሞክሩም አሉ። እነሱ እንደዚህ አይነት ነገሮች አሉ። ህገ መንግስታዊ ፍላጎት ስንናገር ግን ከርሶም ጋር አሉ አይደለ? ስንነጋገር ግን ስለ ኢትዮጵያ ስንናገር ግን ለውጥ የሚያስፈልግበት ጉዳይ ላይ ነው እንጂ የምንለያየው በሌላ ጉዳይ ላይ ስለ ኢትዮጵያ የተከራከርንበትም ጉዳይ የለም። በለውጥ ጉዳይ ላይ ግን ወደ ኋላ አንመለከትም። ወደፊት ያለች አዲስ ኢትዮጵያን እንመሰርታለን ስንል እነዚህን ታሪኮች በሙሉ ትተን ነው ማለት አይደለም። የምንናገረው የምንናፍቀው ለውጥ ከኢትዮጵያ ህዝብ ጥያቄ፣ ከኢትዮጵያ ህዝብ የፖለቲካ ጥያቄ ተነስቶ ምን አይነት ስርዓት ያለባትን ኢትዮጵያን እንገነባለን በሚለው ላይ ወደ ኋላ መመልከት የለብንም ነው እንጂ ስለ ኢትዮጵያ እኮ ክርክር ያነሳ ሰው የለም። ስለዚህ ጥያቄው ለምን ይነሳል? እርስዎ ነዎት እኮ ያሉት ፕሮፌሰር፣ ለምን ወደ እኔ አምጥተው እንደሚያሽከረክሩት እኔ አሁን ሊገባኝ አልቻለም። እርስዎ ነዎት እኔ ጠቅላይ ሚኒስትሩ ኢትዮጵያ አላቃትም አሉ። እኔ ደግሞ ወይም ደግሞ አብዛኛው ህዝብ የተረዳው ኢትዮጵያ ይሄ የነበራት አገር ናት፣ አሁን ላይ መደጋገም ካልሆነብኝ ወድቃለች። አገሪቱ በጎሳም በምንም ተከፋፍላ በጣም ችግር ውስጥ ያለች ሀገር ናት። በታሪክም እንደዛው ብዙ ያጣችው ነገር አላት። የስልጣኔ መጀመሪያ ናት አይደለችም፣ እሱ ሌላ ጉዳይ ሆኖ እያለ ግን በስልጣኔዋ የራሷ ቁጥር ያላት የራሷ ታሪክ የመዘገበች የጀግኖች ሀገር ቅኝ ግዛትን ያለች ሀገር ናት እስካሁንም ድረስ እንግዲህ እንደሚታወቀው ስለ ኢትዮጵያ ሲነሳ እኔ የሚገባኝ ስለ ኢትዮጵያ ሲነሳ ወይም አብዛኛው ሰው የሚነሳው እሱ ነው እንጂ የድሮ ስርዓቱን ሊመልሱብን ነው የአጼዎቹን ነገር ሊጭኑብን ነው ቢባል ማንስ ይስማማል? አሁን ላይ ወደኋላ ያው ታሪክ ሆኖ አልፎ አድርጎ እሱ እኔ ማን እንደሚስማማ አላውቅም። በጣም አስቸጋሪ ሰው ነዎት ፕሮፌሰር። ለማለት የፈለኩት በቀጥታ ገብቶት እያለ የሚያወሩት እርሶ ሌላ እርሶ የሚፈልጉትን ነው። ስለዚህ ዘልየው መሄዴ ነው። እንግዲህ በዚህ በአዲስ አበባ ዙሪያ ላይ ሰሞኑን አነጋጋሪ የነበረው ባላደራ የሚባለው እንቅስቃሴ ነው። አዲስ አበባ በባላደራነት ተረክብ ያለው የሚለውን ሁኔታ እንዴት ያውታል እርሶ እንደ ፖለቲከኛ?
ከጠቅላይ ሚኒስትሩ ጋር በጣም እስማማለሁ። ምክንያቱም ድራማ ነው። ድራማ ነው። ለሀገር ውስጥ ያለ ችግር አለ። በአዲስ አበባ ላይ የሚጋጩ ጥያቄዎች አሉ። እንዴት አድርገን እንመለስ የሚል ጥያቄ አይደለም። ባላደራ ማን ነው አደራውን የሰጠው? ማን ነው አደራውን ተቀባይ የሚሆነው? ይሄ ባላደራ የሚባለው ለጨዋታ ወይም ለድራማ ወይም ስራ በመፍታት ምክንያት ሊሆን የማይችል ነገር ሊፈጠር የማይችል ነገር መነጋገር። እኔ አሁን እስካሁን ድረስ ከኢህአዴግ መንግስት ጋር ብንለያይም መንግስት አሁን ኢህአዴግ ነው ብለናል፣ እሱን ተቀብለናል። እንደተባለው ደግሞ ታግለን ወደ ምርጫ ሄደን ህዝብ ድምፁን ካሰማ በኋላ መንግስት ይቋቋማል እንጂ ደስ ባለሽ መንገድ ደስ ባለሽ ሰዓት እኔ ነኝ ባለ አደራው ማለት ግብዝነት ነው ብዬ ማስበው ነኝ። የኮይ ፈጨን ጋር ተያይዞም እንዲሁ በርሶ የቅርብ ወዳጅ ነው የአክቲቪስት ጃዋር መሐመድ እንቅስቃሴስ እንዴት ያውታል? በዛ ከወጣቶቹ ጋር የነበረው ከዚሁ ጋር አስተኩ ሰጠጋባ የነበረው ሁለቱ ጉዳዮች ናቸው። እዚህ ጉዳይ ላይ መልስ መመለስ ያለበት ጃዋር መሐመድ ነው። ታዲያ የባለ አደራውን ለምን ይመልሳሉ? ይሄ ፐብሊክ ጉዳይ ላይ ነው። ስለ አንድ ሰውና በስርዓት ተቀብ መስረቻለሁ የሚለው ነገር የተለያዩ ነገሮች ናቸው። እሺ፣ ሌላው እንደ ማጠቃለያ የምወስደው የኢትዮጵያን የኢኮኖሚ ሁኔታ እንዴት ያውታል? መፍትሄዎችስ አስቀምጣሉ ወይ? እሱ አስቸጋሪ ነገር ነው። አሁን ስንናገር የነበረው የምንመኘው ለውጥ ራሱ ለውጡ ወደ ሽግግር ተሸጋግሮ ወደ ሽግግር ተሻግሮ ወደ ዲሞክራሲያዊ ስርዓት እንኳን ብንሸጋገር ቀደም ያልኳቸውን የምርጫና ሌሎች ህጎችን ብናስተካክል የፍርድ ቤትንና የሊጋል ሴክተሩን በትክክል ሪፎርም ቢደረግ የጸጥታና የደህንነት አካላትን ቢስተካከሉ አስተዳደር ቢመለስ ኢኮኖሚው ለእያንዳንዱ ህዝብ ካልሰራ ሁሉም ነገር ጉዳት ላይ ይወድቃል። አሁን ደግሞ ካየነው የኢኮኖሚ ሁኔታ ካየነው ክፍለ ሀገርም ሄጃ ይቻለው ኢንዲኬተርስ አሉ። እነዚህ በቁጥርም ደረጃ የሚያሳዩት ኢንዲኬተርስ ወደ ታች ነው የሚያሳዩት። የስራ አጥነት በጣም ከፍተኛ ደረጃ ላይ ነው ያለው። አንዳንድ ጓደኞችን ከዩኒቨርሲቲ እንደጠየኳቸው የወጣት ስራ አጥነት ከ40-50% ይደርሳል ነው ያሉት። በዚህ ምድር ላይ በታሪክ ውስጥ ይሄ ግሬት ዲፕሬሽን የሚባል አለ። ኢኮኖሚ የተቀጠቀጠበት የዓለም ኢኮኖሚ በዛን ጊዜ በአሜሪካን ሀገር የስራ አጥነት እስከ 25% ነው የደረሰው። የኛ እስከ 40 ድረስ ደርሶ ከሆነ አደገኛ ነው። በየአመቱ ከዩኒቨርሲቲ የሚወጡ ወደ ስራ ይጨመራሉ። ወደ ስራ አጥነት ይሄ ነገር ከፍተኛ ተግዳሮት ነው ማለት ነው። ወደ ሌሎቹ ነገርም ሳልደርስ ሰውን በሚነካ መንገድ ወጣትን በሚነካ መንገድ ኢኮኖሚው መልስ ካልሰጠና ስራ ካላገኙ በስተቀር ትናንት መንገድ ሲዘጉ የነበሩ ትናንት ስርዓትን ለማውረድ ሲታገሉ የነበሩ ነገር ግን ዛሬ ቁጭ የሚሉ ወደማይገባ ነገርም ሊሄዱ ይችላሉ። በዚህ ነገር ላይ ሰፊ ስራ ያስፈልጋል። በመጨረሻ እንደ ትግራይ በር ዘግቶ መቀመጥ እንደ ሀገር ያመጣው ኪሳራ አለ ወይ? ምንድን ነው መፍትሄውስ? ትግራይስ የሌለችበት ፖለቲካ ወይም ትግራይን ወደ መሀል ያላመጣ ፖለቲካስ ወዴት ይሄዳል? ትግራይ በር ዘግቷል የሚባለው ምን ማለት እንደሆነ አይገባኝም። እኔ ትግራይ በር እንደነበረው አላውቅም። ፖለቲካው አለ፣ እንቅስቃሴው ይታያል። እኔ እስከማውቀው ድረስ በር ዘግተው ተቀምጧል የሚባለው ነገር ከእውነት ጋር ግጭት አሉት መሰለኝ። ፕሮፌሰር ከእውነት ጋር ይጋጫሉ? ውሸት ነው? እኔ ጥያቄ ስጠይቅኝ ጥያቄሽ መልስ እንደገባኝ እስከገባኝ ድረስ እስካወቅኩ ድረስ እመልሳለሁ። እዚህ የምኖረው ግን ለጋዜጠኞች በቂ መልስ ለመመለስ አይደለም። እስከ እነሱን በቃኝ እስኪሉ ድረስ የሚመስለኝን ነው መመልሰው። ትግራይ የሌለበት ትግራይ የትግራይ ህዝብ የሌለበት ኢትዮጵያ ሊሆን ይችላል ብዬ አልገመተም። ቲፒኤልኤፍ የገነባው ስርዓት ነበረ። እሱ ስርዓት እየተፈረካከሰ ነው። ስለዚህ ቲፒኤልኤፍ እንደ ፓርቲም ይሁን አሁንም ኢህአዴግ ውስጥ ስላለ ነው እኔ በሩን ዘግቷል የምለው። በፓርላማ ላይ መቶ ቮት ሲያደርገው አያለው። ጠቅላይ ሚኒስትሩንና የአካባቢውን የክልሉ መንግስት እጅ ለእጅ ተያይዘው ሲሄዱ አያለው።
አንዳንድ ችግሮች ሊኖሩ ይችላሉ። ነገር ግን ትግራይ በሩን ዘግቶ ቁጭ ብላለም የሚባለው ነገር ከዚህ ከመሃል ሀገር ሲታይ እንደሆነ ካልሆነ በስተቀር እኔ እስከማየው ድረስ ሲሳተፉ ነው ማየው ነው። በኢህአደግ ስራ አስፈጻሚ ኮሚቴ ላይ ሲሳተፉ ነው ማየው፣ በፓርላማ ሲሳተፉ ነው ማየው። ክልሉ ላይ እንዳልኩትም ከኤርትራ ጋር ግንኙነት በሚደረግበት ጊዜ የትግራይ ምክትል ፕሬዚደንት ከጠቅላይ ሚኒስትሩ ጋር እጅ ተያይዘው ነው የሚሄዱት። ስለዚህ ማራገብ እንዳይሆን ያው ዘግቷልና ተጠምብራል ነው። እኔ ማየውን ነው ማወራው። ግን ትግራይ በር እንዲዘግቶ ቢቀመጥ ለኢትዮጵያ ይጠቅማል አይጠቅምም? በር ዘግቶ መቀመጥ የለበትም። ትግራይም እንደ ሌሎች መሳሪያ ከንትልፋት እንዳይሆንብን ካልተቀመጠማ መተንተኑም አያስፈልግም። ትግራይ ወደ ማዱ ካለ የትኛውን በር ነው የዘጋው አንቺ እንዳየሽው? አይ በቃ እርሶ ያሉትን እንመንና ካልዘጋማ አውል ትንታኔ ለምን መጥፎ ምኞት እንመኛለን? መጥፎ ሟርት ለምን ይሆንብናል? ሁለት ጥያቄ ነው የጠየቅሽው ማለት ነው። ሁለት ከኋላ ያለው ትግራይ ትቶ ቢቀመጥ ለኢትዮጵያ ይጠቅማል ወይ ነው ያልሽው? ሁለተኛውን መልስ ነው የመለስኩት። በአንድ ጥያቄ ውስጥ ሁለት ጥያቄ ስለነበረሽ ሁለተኛው መልስ ነው። አይ እኔ እኮ ዘግቷልና የትግራይ ዘግቶ መቀመጥስ እንደ ሀገር የሚያመጣብን ነገር ነው? እርሱንማ ላመኑ መዝጋት ከፕሮሚሱ ጋር አልተስማማሁም። ቢሆን ግን ትክክል አይደለም። እንግዲህ እንዳይሆን እርሶ እንደተመኙት ወይም እርሶ እንዳሉት ሚሆን ይሻላል። ክፉ ምኞት እንዳይሆንብኝ በድጋሚ በጣም አመሰግኖታለሁ። መልካም እድል እመኝሎታለሁ። በሌላ ጊዜ ደግመን እንገናኛለን ብዬ አስባለሁ። እሺ ተመልካቾቼ፣ ፕሮግራሜን በዚህ ጨርሻለሁ። ሳምንት በሌላ ፕሮግራም በሌላ እንግዳ እስከምንገናኝ በያላችሁበት ተናገሩ።